kau nagani midaga poli urga imam siracho gabriel erga managa ulfina kabisa mutuna gan garapo ifa fanno warke midaga ya gugeko ulfina kabisa mutuna gan garapo ifa manno warke midaga ya gugeko sifa tau nagani midaga poli urga imam siracho gabriel erga managa ulfina kabisa mutuna gan garapo ifa fanno warke midaga ya gugeko ulfina kabisa Otuna gan garapo ifa manno warke midaga ya gugeko Gine kofuma kon namar sufsi ome sagale kochoke nagenya nirokme samira dufune najajabesite Ifa albe ketien morma ko kanite Sifa tau nagani midaga poli urga Imam siracho Gabriel erga managa Ulfina kabisa mutu nagan garapo Ifa fanno warke midaga ya gugeko Ulfina kabisa Otuna gan garapo ifa manno warke midaga ya gugeko magala erga mota ramara kubata fula waka dura gala fabra bota hamotin batani mifa fula kiti Lalaba misracho pulvina wakati Sifa tau nagani midaga poli urga Imam siracho Gabriel erga managa Ulfina kabisa mutu nagan garapo Ifa fanno warke midaga ya gugeko Ulfina kabisa Otuna gan garapo ifa manno warke midaga ya gugeko Urugan poli keti abdi danna guta Dambali yadniko genna tada wata Malato dugada kocho kira kabda Egum sab kenna po ulfini ke adda Sifa tau nagani midaga poli urga Imam siracho Gabriel erga managa Ulfina kabisa mutu nagan garapo Ifa fanno warke midaga ya gugeko Amen.
ناغروتن ويم اندك علاچو نورو عندنا يوحنس مرافاند قطر 27 بصوة كدوس عباتاتشن ابونا ماتياس قداماوي باتراريك زي اثيوبيا لكباب باز اكسوم ويتشاقز منبرة تكلايمانوت بصوة ابونا بيتروس دكتور يا قدوس نودوس وانا صافي يا نيويوركنا يا كبابيو عليك ابا باس بصو ابونا انتونس يا مرابر ارجينا يا افار اگر سبكات لك ابا باس بصو ابونا ميكائيل يا دبوب غوندر لك ابا باس بصو ابونا ماكاريوس يا مسراك ارجينا يا ججيغا አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ የአዊ ሀገረ ስብከት ሊቀ ጳጳስ የተከበራችሁ የተወደዳችሁ የቤተ ክርስቲያን ሊቃውንት አይንተ እግዚአብሔር የሆናችሁ ከምንም በላይ ደግሞ የቤተ ክርስቲያን ጌጥና ሞገስ ክብር የሆናችሁ መእመናት መእመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እዚህ ቦታ የመጣ ነው በብፁዕ ወቅዱስ አባታችንና በብፁዓ ሊቃነ ጳጳሳት ጸሎትና ቡራኬ የሚደረገውን ጸሎት ለመካፈል የልቆንም ደግሞ የሁሉም አባት በችግር ጊዜም በደስታ ጊዜም ከናንተ ከኛ ከሁላችን ያልተለዩት አባት አረጋዊ ቅዱስ አባት ጸሎትና ቡራኬ ከሁላችን ጋር ይሁን አሜን ሁላችንም ይጠብቀን አሜን ከኛ የሚጠበቀው እንደ ቃላችንና እንደምንናገረው መኖር ይተበከብናል ዮሐንስ ያስተማረን የጻፈልን ይሄንን ነው ከእግዚአብሔር የሚያስፈልገን ነገርም ልናገኝ የምንችለው ከኛ በላይ እሱ የሚያስፈልገንን ያቃልና የሚሰጠን እንደ ቃላችን ስንኖር ነው እንደ ቃል መኖር ማለት መካካድ መለያየት የሌለበት አናኗር መኖር ማለት ነው እግዚአብሔር አንድ ብትሆኑ እኔ በመካከላችሁ ገኛለሁ ነው ያለው ይሄንን ተራራ ከዚህ ተነስተ ሂድ ብትሉት ይሄዳል ይሄ በቃላችን ስንኖር ነው በልባችን ውስጥ ክደትና ውሸት ካለ ይሄ በረከት አይገኝም የሚያስፈልገንን ይሄ ነው
የምትናገሩትን ህይወት ኑሩ ያለው ቅዱስ ዮሐንስ ይሄንን ነው። በዚህ ዘመን ብዙ ሰዎች ጥሩ ሰዎች እንዳሉ እነት የሚናገሩ መልካም ስራ የሚሰሩ ሰዎች አሉ። እንደዚሁም ደግሞ ቃል ሌላ ልብ ሌላ የሆነ ለነሱ የመጣው በዓት ለሌላውም የሚተርፍበት እግዚአብሔር አምላካችን ግን ማሃሪ ቅርባይ ስለሆነ የምረት እጁ ሙሉ ጊዜ እንደተዘረጋ ስለሆነ በምረት እጁ ሊዳስሰን ሊፈውሰን ሁሉ ጊዜ ከኛ ጋር ነው። ነብዩ ዳዊትም የተናገረው ንጹህ ልብ ፍጠርልኝ አለ። ሁሉም አለ። ንጹህ ልብ ካለ የሌለ ነገር የለም። ልቦናችን ክፉ ነገር ከሆነ ቂም ከያዘ ግን ምንም የለንም፣ ባዶ ነን። ሁሉም እያለን ሁሉንም ያጣን ሰዎች ነን። አንድነት ፍቅር የሚኖረው ንጹህ ልብ ሲኖር ነው። ብዙዎቻችን በዚህ ዘመን በሀገር ላይ የሚደርሰው መለያየት የሚደርሰው ንጹህ ልብ አለመኖር ነው። እግዚአብሔር ለወጣቶችም በማቴዎስ ወንጌል ላይ አንድ ኃይለ ቃል አለ። እግዚአብሔር አምላካችን በማለዳ ሲሄድ ተርቦ ነበረ። አንዲት በለስ በቅጠሏ ያማረች ያበበች ደስ የምትል ነበረና ጎራ አለባት። ፍሬ ሊፈልግባት ነው። ሲያገላብጣት ግን ምንም ፍሬ የለም፣ በውስጡ አላገኘም። ለዘላለም ፍሬ ያገኝብሻላት። እኔና እናንተ ወጣቶች በማለዳ እድሜያችን በለጋ እድሜያችን ዕውቀት የምንሰበስብበት ወቅት፣ በረከት የምናገኝበት ወቅት፣ በነጠላችን በአለባበሳችን አምረን ተውበን ወደ ቤተ ክርስቲያን ስንመጣ ንጹህ ልብ ማድረግ ያስፈልገናል። ንጹህ ልብ ከሌለ የበለሲቷ እድል ይገጥመናል ማለት ነው። ሁሉም እኛ እጅ ነው። ለመታረቅ ሌላ ፍልስፍና ሌላ ዕውቀት አያስፈልግም። ያለፈውን ኃጢአት፣ ያለፈውን መጣላት፣ ያለፈውን መገዳደል፣ ያለፈውን ልዩነት በሰከንድ ውስጥ መርሳት ይቻላል። እሱ ነው በረከት የሚያሰጠን። ብዙ ኢትዮጵያውያን በሰሜንም በምዕራብም በመሃል ሀገርም ባህል አለን። ባህላችን ከመጽሐፍ ቅዱስ ጋር የሚስማማ ነው። በኢትዮጵያ ውስጥ አባቱን ከገደለ ጋር በደቡብም በምዕራብም በሰሜንም ታርቆ ጉማ የሚባል በዚህ በምዕራቡ ጉማ በልቶ አባቱ ገዳይ ጋር ታርቆ ይኖራል። ይሄ ነው፣ ስለማይመለስ ነው የሞተው። ስለዚህ የሚያስፈልገን ይሄ ነው። በስራ ቦታችን፣ በሰፈራችን፣ በጸሎት ቤት ስንሄድ ልባችን ሁል ጊዜ መልካም ማሰብ ያስፈልጋል። እንግዲህ ቤተ ክርስቲያን የሁሉም እናት ስለሆነች ሁሉም ደግሞ ከእናት ማድ ጠግቦ መመለስ ስለሚያስፈልግ እናት ጋር ረጅም አጭር አዋቂ አላዋቂ የሚባል የለም፣ ሁሉም ልጆቿ ነው። ኢትዮጵያ ቤተ ክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሁሉም እናት ናት። በእኔ አገልግሎት ጉለት፣ በአንዳንድ ሰዎች አገልግሎት ጉለት የምንለጠፍባት ስም እኛው ነን ማስተካከል ያለብን፣ ሁላችንም ማለት ነው። ስለዚህ በአፋን ኦሮሞ ትንሽ እላለሁ። መቃ አባ ኢልማ አፉረ ቁልቁሉ ዋቀ ቶክች ሁንደ ዱራ አባ ኬኛ ቁልቁሉ አቡነ ማትያስ ፓትርያርክ ኢትዮጵያ አንገፈ ሊቀ ጳጳሲ ወከንሞ ጳጳሲ አክሱም አከሱመሲ ኤጋው ከንቴሶ አባ ተክሌ ከበጀምቶተ ኡልፈቶተ ኤብፈምቶተ ጳጳሶተ ሁንድ አከሱመ ልቦን ሁንዳኦል እሞ ወረ ሲጠርገምተን ከበጃፊ ኡልፍነ በተስካና ወርታተን ደርገጌስ ሸመረን አከሞልተን ነጋ ቡልተኒ ዋቀዮ ሲወጅና ጅራቱ ኤጋ አኩመን ጀዴ ቁልቁሉ ዮሐንስ ወንጌለ ሳት በሩ ሳት ረት ወን ኑ በሬሴ አኩመ ሃሶፍተን አኩመ ዱበተን እሱመ ጅራዳ ከንጅራተን ከንብራ ከናሶፍተን ከንብራ ዋቀዮ ኒዴከም
واقعيو غراكول كلو جالتا افوري كلكلو لبي كركلو لملهم بول لبي غدو قبتو في لبي جب لبسو هنجالت لبي كلكلو كواق نجالت كواق نربولو يو توكو تاتان تولو كان اسي كايديم يوجتني اسنيف ديما يو توكو هنتاني غرو اني سنبراتين ارغامو هوجي كلكلو له هوجچو ندندچني كان هوجچو ندندچن يو توكو تاتان يو يلبين كيسن كلكلو تاي يو ايب ابوتيت امانتن واقا امنون غرادن يلبيدن متراتر هيغاغانن تنو يا لما تراتر هج ملائكتنا شكون كان سيطانات امنون مو كان ارغموتات كانك جبريل يجو اكن جرى كتاب ارغماك يسفون دران ارغا يوبل سيتن سنين ديفا منغدو اوفيغا ملائكن بفيت سدالو تتنككو خطيات بتسرو ايقر ايقر ايلاچو يو چوبو حجتن يو يكه حجتن ايفما اسنين غدو يو لبين كيسن وجين كيسن كلكلوته هو كفتن اسن كاسا ركو كيسن الله اسنيف هي كاي كنافو حجين كين حجي كلكلوته كيستو اس كلبي جبريلت بك واقني في نموني ولت رفه واقا كينيا ات واقا فنو كن واقن ولت مريان ከእግዚአብሔር አምላካችን ጋር የምንገናኝበት አባቶቻችን የባረኳት ቦታ ሰብ ቀድሶ ለመካን መካን ቀድሶ ለሰብ ነሞን በከኤብሳ በከኤብፈ መከነት ሞናሞን ደቀት ኤብፈማ ዋቅፊ ነምኒ አስት ወልገየ አራራፉ ደቴ ቀየት ዴቢያ ጀቹ ቀዬ ከሰን ቀዬ ነጋስን ያጎድ ዋቀዮ ሲሪ ወጅን ሀጅራት አሜን የጋጅሩን ከኝ ማልተው ቀባ نوراچن بتواحدو امنتاچن تواحدو هيوتاچن ሁሉ تواحدو تواحدو جچو مال جچو ولتاو مسمامات اندنت اندو اندون يمايغفاو اندون اندون يمايچفلقو اندو لاندو يمياسبو ማለት ነው تواحدو ማለት سممنت ማለት ነው امنتاچن تواحدو ጉዞአቸውን ተዋህዶ ኑሮአችን ተዋህዶ ከሆነ ሰላም ነው እግዚአብሔር ከኛ ጋር ነው ከዚህ ውጪ ከሆነ ግን ቅስፈት ነው ከሱመቱ ደርገጎን ሸመረን ዑምሪን ከኛ ከነማ ከንቲን ዋቀራ ኤበፉደን ኦጉማ ፊ ቤኩም ሰይሮ ሆረን የሮብ የቁልቁሉ በየነጋ ابوتا كين يرى فدن في سمن وانت اف عمرين اما كوني اكمله يرو ماله دربو هنكم اسنيف يرو ورقي يرو غاري ورق اما ادمين وطاتن يرو عمري كانان ون فدن نغل وان غداد لولامت جبامت جلال هوجي اوغما توكما كانبر سيستمن امانتي اورثودوكس ايتوبيا افان موهنون دوماتو واقاتوم نمني توكو توكون چال هوجي دانقوفا والچالنم سو يميبلالطو بسرا بتكبار بمغبار انجي كله ما عندن ببيتا كريستيان مندو باغزافير زند مندز واقا برتس متاسكانه كينيا برتس نموني واقا رايه بفدچو هندندو موتوما واقا يودالو هندندو هوجي داني ماله لولان عربان همنانيم همنيس كربيت بيكم سي كربيت قبيني كربيت فياني سربيتو كان ربي الا واقع على توكج هنجو كنافو ابوته تو برسيسا انا سرت النابا يرو فدچون بربادو بزو ساعات موساد الفلغم بصوالق انا باباسات يستمرالو يهولوم بركات يهولوم ياباتوج دمس انديتسامونا انديتباركو بصوا قدوس አባታችን يفقدو ስለሆነ رجم ساعات موساد አልፈልግم በዚህ ላይ አቆማለሁ يا አባቶቻችን በረከት يا አባቶቻችን ጸሎት ከኛ ጋር ይሁን እግዚአብሔር ይስጥልኝ አው ወልድ ወመንፈስ ቅዱስ አሐዱ አምላክ
አምላካችን እግዚአብሔር በመረተ በቸርነት እስካሁን በነበረን ከማታው ጀምሮ እስካሁን በነበረን ጊዜ በበረከት ያሳለፍን ነው እና መሰግናለን። ቀሪውን ጊዜ ደግሞ እንደገና ቅዳሴውን አስቀድሰን በሰላም ረመታችን እንደነህድ ያንተ ፍቅር ያንተ ምረት ያንተ ቸርነት እንዳይለየን እንለምናለን። እግዚአብሔር አምላካችን ለሊቃውንት ለነቢያት ለሐዋርያት ይገለጽ መንፈስ ቅዱስ ለኛም ደግሞ ይገለጽልን አሜን። ዘወትር አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብፁዓን አባቶች ሊቃነ ጳጳሳት የተከበራችሁ ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎች የቤተ ክርስቲያን ሊቃውንት 24 ሰዓት ሳደክሙ አሁንም እንኳን ቁጭ ብላችሁ በዚህ ሰዓት አብራችሁ የእግዚአብሔርን ቃል እየሰማችሁ ያላችሁ እናንተ የቤተ ክርስቲያን አገልጋይ አባቶቻችን እንዲሁም ደግሞ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች ከዚህ በረከት ልትቀበሉ በረከት ሽታችሁ ከሩቅ ቦታ አንስቶ የመጣችሁ ወገኖቻችን ኦርቶዶክሳውያን እግዚአብሔር ታላቅ አምላክ ነው፣ ግሩም አምላክ ነው። በቸርነቱ ይኸው ከትናንት ጀምሮ በመንገድም እንኳን እንቅፋት ሳይመታን እሾ ሳይወጋን እዚህ ደርሰን በደስታ በቅዱስነታቸው ቡራኬ እየተባረክን እንገኛለን። ስለዚህ እግዚአብሔርን አመስግነናል። አሁንም ደግሞ ቀሪውን ጊዜ እንዲባርክልን እያንዳንዳችን የመጣንበትን የመሻታችን ጥያቄያችን መልስ አንግተን ወደ ቤታችን ስንሄድ በረፍትና በደስታ እንድንሄድ እግዚአብሔር እንዲረዳን ለምነናል። እንግዲህ ለምን መሰገን በአንድ ላይ ሆነን በሰላምታ ልብዙት እግዚአብሔር እናመሰግናለን። እንደምን አደራችሁ? ገና 3 ሰዓት ነው። እንደምን አደራችሁ? እግዚአብሔር እንኳን ለዚህ ቀን በሰላም አደረሳችሁ። ዛሬ የምናከብረው በዓል በትንቢተ ዳንኤል የሚገኝ ንባብ ነው። በትንቢተ ዳንኤል ውስጥ ነው የሚገኘው። ትንቢተ ዳንኤል መጽሐፉ ራሱ በሰዋዊ ችግርና በመለኮታዊ መፍትሄ የተሞላ መጽሐፍ ነው። ሰዋዊ ችግርና መለኮታዊ መፍትሄ የተሞላ መጽሐፍ ነው በሙሉ መጽሐፉ። እና ከምዕራፍ 1 እስከ 3 ድረስ ያለውን ስታነቡት ጠቅላላ ዛሬ 3 ትልልቅ ፈተናዎችን እነዚህ 3 ሰዎች ሲፈተኑ እንመለከት። 4 ናቸው። በህይወታቸው ውስጥ 3 ትልልቅ ፈተናዎች ተፈትነው አልፈዋል። የመጀመሪያው በማንነታቸው ነው የተፈተኑት። ማንነታቸው ቀደም ብፁዓ አቡነ እንጦንስ እንዳስተማሩን የእግዚአብሔር ህዝብ የተባለው እስራኤል እግዚአብሔርን በአግባቡ እንዲያመልክ ስርዓቱን እንዲጠብቅ እግዚአብሔር ደግሞ እሱን እንዲባርክ ተዋውለው ነበር። እግዚአብሔርና እስራኤል ቃል ኪዳን ገብተው ነበር። እስራኤል እግዚአብሔርን 100% ልታመልክ ከእግዚአብሔር ሐሳብ አንዲት እንች እንኳን ላትወጣ እግዚአብሔር ደግሞ እሷን ሊባርክ እሷን ሊጠብቅ ተዋውለው ነበር። ግን እስራኤል ብዙ ጊዜ ቃሏን አጠፈች። እግዚአብሔርን ከማምለክ ተመለሰች። ባዕድ አምልኮ፣ ጣዖት አምልኮ፣ ሰዎችን መበደል በምድሪቱ በሌላ አህዛብ አገር የማይደረግ ኃጢአት ተደረገ። እግዚአብሔር በዚያ በማዘን ነቢያቱን ላከ። ትንቢተ ኤርምያስ ምዕራፍ 23 ላይ እግዚአብሔር ለእስራኤል 23 ዓመት በየቀኑ ማለዳ እየተነሱ ነቢያቱ እግዚአብሔር ያለውን ነገር እግዚአብሔር የተጸየፈውን ነገር እንዲጸየፉ እግዚአብሔር የባረከውን ነገር እንዲያደርጉ ከጣዖት አምልኮ እንዲወጡ 23 ዓመት ያለማቋረጥ 23 ዓመት ያለማቋረጥ ማለዳ ነቢያቱ ጧት ተነስተው ስራቸው ህዝቡን ማውቀስ ነበር። ነገር አንድም አልተመለሰም። አይገርምም?
አንድም ሰው አልተመለሰም። ስለዚህ እግዚአብሔር ወሰነ። እግዚአብሔር በቤተ መቅደሱ እንኳን ወሰነ። እግዚአብሔር በካህናቱ እንኳን ወሰነ። እግዚአብሔር ክብሩን በገለጠበት በደመና ወርዶ ባከበረው በቤተ መቅደሱ ላይ እንኳን ፈረደ። ስለዚህ ናቡከደነጾር መጥቶ ቤተ መቅደሱን አፈረሰው። ንዋያተ ቅድሳቱን ማረካቸው፣ ህዝቡንም ማረከው። እነዚህ አራት ወጣቶች በዚያን ጊዜ ተማርከው የወረዱ ናቸው። በዚያ ዘመን ጦርነት ገጥሞ መማረክ ማለት፣ አንድ ህዝብ መወረር ማለት የሚያመልከው አምላክ ደካማ ነው ማለት ነው። የሚያመልከው አምላክ ያ ህዝብ የሚያመልከው አምላክ ወይም ደግሞ የሚያምነው እምነት ደካማ ስለሆነ አምላኩም ተሸንፏል፣ ህዝቡም ተሸንፏል። ስለዚህ የተሸናፊ አምላክ አማኞች ናቸው እነዚህ ሰዎች። ይሄ ከባድ ነገር ነው። በዚያ ዘመን የሚታመነውን ነው። በዚህ ጊዜ አሳልፎ ለምርኮ የሰጠህን አምላክ በባዕድ አገር ሆኖ መመስከርና ማመን ከባድ ነገር ነው። ስለዚህ ከተማረኩ በኋላ ትንቢተ ዳንኤል ምዕራፍ አንድን ስታነቡት ከእስራኤል ከተማረኩት በጥበብ ያማሩትን በጥበብ የተዋቡትን በመልክ ያማሩትን ትክክለኛ የሆኑትን መርጠህ የከለዳውያንን ቋንቋና ጥበብ እንዲማሩና ለቤተ መንግሥት አገልጋይ እንዲሆኑ ምረጥልኝ ተብሎ ከተመረጡት ብዙ ወጣቶች አራቱ ዳንኤል፣ አናንያ፣ አዛርያ እና ሚሳኤል ነበሩ። ስለዚህ እነዚህ ሰዎች በዚያ በአገሪቱ ከሚገኙ እውቅ ልጆች ተመርጠው እነሱም በእውቀታቸው ተመርጠው አሜሪካን ሀገር ስንኖር ሃርቨርድ እለዋለሁ፣ ትልቅ ትምህርት ቤት ነው፣ በመንግስት የሚደገፍ ትምህርት ቤት ነው። የንጉሱን ምግብ እየበሉ ነው ተማሪዎቹ የሚማሩት። ስለዚህ እነዚህ ልጆች ተመርጠው ከንጉስ ትምህርት ቤት ገቡ። ትልቁ ችግር በዚያን ጊዜ የነበሩ ጣዖት አምላኪዎች ነገስታቱ ምግባቸው የሚመጣላቸው ከጣዖቱ ከተሰዋው መስዋዕት ነው። እየሰማችሁኝ ነው? ከምንድን ነው የሚመጣው? ለጣዖቱ ከተሰዋው መስዋዕት ነው የሚመጣው። በተለይ ስጋውን የሚያርዱት የጣዖቱ አምላኪዎች የጣዖቱ አገልጋይ ካህናት ናቸው። ስለዚህ እነ ዳንኤል የተሸናፊ አምላክ ልጆች ናቸውና የዚያንን የጣዖት ለጣዖት የተሰዋ ስጋ መብላት ነበረባቸው። እነዚህ ሰዎች አንደኛ እግዚአብሔር አሳልፎ ሰጥቷቸዋል፣ ቤተ መቅደሱ ተደፍሯል፣ እስራኤል ጠፍታለች። እነሱ የተማረኩ ናቸው፣ ተስፋ የቆረጡ ናቸው። እዚያ ላይ ራሳችሁን አድርጋችሁ እዩት። ወጣቶች እንደዚህ አይነት ቦታ ላይ ነው ያሉት። ስለዚህ የሚበሉት የአሸናፊው ንጉሥ አማልክት ለጣዖት የተሰዋን ስጋ ነው የሚበሉት። በዚህ ጊዜ ያንን ከበሉ ምን አሉ ማለት ነው? ረከሱ ማለት ነው። እየሰማችሁኝ ነው? ያንን ከበሉ ምን አሉ ማለት ነው? ረከሱ ማለት ነው። ረከሱ ማለት እግዚአብሔርን ካዱ ማለት ነው። እነ ዳንኤል አይ ይህን አንበላም አሉ፣ ስጋ አንበላም አሉ። እንዴ ስጋ ካልበላችሁ ታዲያ እንዴት ነው? ጥራጥሬ ስጠን አሉ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ
ይከባባስ ዛብሱን ወጭ እጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም በሰሜን አሜሪካ የካሊፎርኒያና አካባቢው ሊቀ ጳጳስ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የጅጅጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ እንዲሁም የአፋር አህጉረ ስብከቶች ሊቀ ጳጳስ ብፁዕ አቡነ ቶማስ የአዊ ሀገረ ስብከት ሊቀ ጳጳስ ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ እንዲሁም ሊቃውንተ ቤተ ክርስቲያን ሁላችሁም በደመ ክርስቶስ የከበራችሁ የዳናችሁ ሕይወት የተከፈለላችሁ ከሩቅም ከቅርብም ተሰብስባችሁ በዚህ ቦታ ላይ በረከት ለማግኘት ተሰበሰባችሁ ምዕመናን፣ አባቶች፣ እናቶች እንዲሁም ሕፃናት ጭምር ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሜን። የሆነው ጌታ ሕይወታችን ጠብቆ ጤንነታችን ሰጥቶ እዚህ በተቀደሰው ቦታ ላይ እንድናመሰግን፣ እንድንዘምር፣ እንድናመልከው ስለፈቀደልን ኃያሉ አምላካችን ስሙ የተመሰገነ ይሁን። ወበከመ ትምህርትክሙ ንበሩ ባቲ እናንተስ በተማራችሁት ቃል ጸንታችሁ ኑሩ። ይቃል አሁን ሊቀ አእላፍ ሲያስተምሩ የተነሱበት ቃል ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 27 ላይ ተመዝግቦ የተገኘ ሕያው ቃል ነው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል መድኃኒት ነው። እኛ ጸንተን የምንኖረው ቁመን የምንሄደው በቃሉ ነው። እኛ ብቻ ሳንሆን ሰማያትም ምድርም በቃሉ እንደጸኑ መጽሐፍ ቅዱስ ይናገራል። ወቃለ እግዚአብሔር ጸና ሰማያት፣ ሰማያት እንሆ በቃሉ ጸንተው ይኖራሉ ነው። ስለዚህ የተወደዳችሁ ሊቃውንተ ቤተ ክርስቲያን ሁላችሁም ሐዋርያው ቅዱስ ዮሐንስ ይህን ቃል ለልጆቹ ለመንፈስ ልጆቹ ጽፎ ሲልክላቸው በእውነት ያ ወቅት ጥሩ ወቅት አልነበረም። መናፍቃን የበዙበት ብዙ ክርክር ሰጥ አገባ የነበረበት ወቅት ስለሆነ እንደናንተ ላሉ ላማኞቹ ለተቀበሉት ለሚወዳቸው ነፍሳቸውን አሳልፈው ለጌታ ቃል ለሰጡ ልጆቹ ለሚያምንባቸው ነበረ። ወበከመ ትምህርትክሙ ንበሩ ባቲ እናንተስ በተማራችሁበት ትምህርት ጸንታችሁ ኑሩ። ወቅቱ መጥፎ ነው። ወቅቱ ክርክር የበዛበት ፍቅር የበዛበት ፍቅር የቀዘቀዘበት ወቅት ስለሆነ እናንተ ግን በተማራችሁት ትምህርት ጸንታችሁ ኑሩ ይላል። ይህ መልእክት ዛሬ እናንተ ከሩቅም ከቅርብም መታችሁ በዚህ በተቀደሰው ቦታ በመልአኩ በቅዱስ ገብርኤል ስም እግዚአብሔርን ለማምለክ ከመስቀሉ በረከት ከቅድስት ቤተ ክርስቲያን ተስፋ በረከት ለማግኘት የተሰበሰባችሁ ሁሉ
يكال سلنانت يتنجر كال سلون بتمار نبت مرتا باتو تشاتشي باقويون يين يتكدس بيتا كريسيان اسو دنك يهونور بوتا ازغاش تولن يالفو باتو تشاتشي ناتو تشاتشي ሁልጊዜ ይመሰግራሉ እንዲሁም ደግሞ እናንተ ተጠብቃችሁ ያቆያችሁ ደግሞ የበለጠ ክብር ስለሚገባችሁ እግዚአብሔር ያክብራችሁ እግዚአብሔር ይቀድሳችሁ ላለው ወበከመ ትምርት ክሙ ነበሩ ባቲ በተማራችሁበት ትምርት ጸንታችሁ ኑሩ ጸንታችሁ ስለኖራችሁ ጸንተን ስለኖርነ እነሆ በተስፋዋ ቃል መልአኩ ቅዱስ ገብርኤል መቤታችንን ባበሰረበት ዕለት መድኃኒታችን ክርስቶስ እንደሚወለድ ጨለማው እንደሚበራ ዓለማችን በመወለዱ ብርሃን የምታይ መሆኗን ያበሰረበት ትልቅ በዓል ትልቅ ዕለት ነውና በዚህ በተቀደሰው ዕለት እንደኛ ሳይሆን እግዚአብሔር በቸርነቱ ከሩቅም ከቅርብም ማሰባስቦ እንደዚህ ባለ መልኩ በቅዱስነታቸው እየተባረክነ ብፁዓን አባቶች እየባረኩላችሁ በረከት ያገኘን ያገኛችሁ ነውና እንኳን ደስ አላችሁ ወላል ይሄ የተደረገልን ከእግዚአብሔር ስጦታ የተነሳ ነውና ዋልዎ ዘይመስሎ ለሊናከ ጌታ አምላኮይ ሐሳብህን የሚመስለው የለም አይዳይኩ ወነገርኩ ወበዛም ሁሉቅ ያንተን ሐሳብ ብናገረው ባወራው ከቁጥር ሁሉ በዛ ብሎ ነብዩ ዳዊት እንደተናገረው ነሆ አሁንም በእውነት እዚህ በረሃ ላይ እንደዚህ ገነት የሆነውን ቦታ አዘጋጅቶልን እግዚአብሔር በማይታሰብ በማይመረመር ሐሳቡና ጥበቡ ለምስጋናና ለውዳሴ ያዘጋጀን የእጹ ድንቅ ነውና ስለማይመረመር ጥበቡ ስለቸርነቱ ስለጸጋው አንድ ጊዜ በለልታ እግዚአብሔር ብታመሰግኑ ይህን ያደረገ ጌታ በእውነት ወምስለምኑ ተማከረ ከርሱ ጋር ማን ተማከረ ሰማይን ሲዘረጋ ምድርን ሲያዘጋጅ አማካሪ አልነበረውም ብቻውን ኃያሉ አምላክ ሁላችን አዘጋጅቶ ምስጋና እንዲበዛ ያድርጋል ሊቃውንት በምስጋና በማህሌት ሃሌሉያ ስቡህ ዘሳረ ሁሉ ዓለም እያሉ እነሱ ሲያመሰግኑ እናንተ ምእመናን ደግሞ በድርሻችሁ እልል እያላችሁ እግዚአብሔር ስታመሰግኑ አድራችኋልና ስላመሰግናችሁት ምስጋና አንድ ጊዜ እልል ብትሉ ደስ ይለኛል ብፁ ህዝብ ዘያምር የብዎ እልልታን የሚያበዛ ደስታን የሚያበዛ ምስጋናን የሚያበዛ ህዝብ ብፁ ነው ተብሎ እንደተነገረ ለእልልታ ለዝማሬ ለምስጋና ሰብሰባችሁ ሁላችሁን እግዚአብሔር ይባርካችሁ ላለ ወምስለመኑ ተማከረ ጌታ እግዚአብሔር ይህን ሲያዘጋጅ ከማን ጋር ተማከረ? ከማን ጋርስ ተነጋገረ? ሊቁ ቅዱስ ያሬድ በርጓው ሲናገር ኢኮነኬ መንክር ለነዳቂ ለመሐደረ ቤቱ ሀበዛነጸ አንድ ጥበበኛ ግንበኛ በሰራው ቤት ገብቶ የማድር መብት አለው ይላል ይህም ምስጢረ ሥጋዌን ለማስረዳት ሊቁ ቅዱስ ያሬድ የደረሰው የተናገረው ቃል ነውና አሁንም እግዚአብሔር አምላክ በእኛ አድሮ እሱን ለማመስገን እሱን ለመመስገን ክብሩ እንዲበዛ ለማድረግ የእመቤታችን የቅድስት ድንግል ማርያምን ሥጋ ለመዋሃድ የሚያቅተው ነገር ስለሌለ ከፍጥረታት ሁሉ ፈጥሮ እግዚአብሔር መርጦ
سجاي لبس ينيان نونا عون مينيا زمرينيا أكال بمهنو نين أبالو لكرسوس إنيا كرسوس أبالو زمرو تشنن برو ليكون دتراغرو زاري مكدوس جبريل هني مسراج تراغر بتلكو تبابو بماكتو يالمان ماماكاري يمبتاشين سجا توهادو إنيا لمادان سجا يبدل نونيان يبدل سجا سو كفار قوب مقواد إنيا اللي سران إنيا اللي عدنن نونا هسره تسرع عون بقال كدانو مسرت سون دازز إنيا سجا توهادو تولدو موتو تسقلو تقورو تنستو بتنسيو يانسان واقعي تكفل اللين سوشننا واقع سلا تكفل اللين قواند السلاة جهولان وبكما تمرتكم نبر واتي نانتس بتمارا جود تمرت سانتاجو نور نبيات استمارون حواريات استمارون لكاون تاستمارون زاري كنيا درسو دمو دوسنا تاچو سلنيا يمالدو يسالو يباركو نونا كنبيات كواريات جمرو بتمراتشو تمرت سنتاچو اندتنورو سنتن دننور دوزيا قاتامي عدرا لاتشو عالو ميمنان اكزيا بير باركاتشو اسكا عامي سهالن اسكي مرن درس قدم اندتنقرو وقتو واسفري يمكرا وقتنا ونا اسكا عامي سالن اسكي مرن درس سنتن النور يتوبيان جرسو اسكي مراتن اساس كمياوت اتدرس سوچوا اندراكال اندمن فسونو انديت بيتا كريستيان انديت يتوبيا يمتل سنس حساب تملساس كمتمت عالن درس كما هو عينتين هاب اكزيابير عملاكنا أين وشاشين ودك زيابير أنا نارجالن إسكامشة إسكامي سالن إسكيمرن درس سلزية تجمعرو سلامو دلو فسمنو كشاف كشاف هجراتين هزواتين أندينت أند هزونو أندي في تكريستيان أند أملاك أندي تتوبي أيام تلاصاب هزواتين ليس كمير درس مني درج كما هو ينتين هذا زيابير عملاكنا ودك زيان وشاشن ودك زيابير ناكنا مداني تو مفتي وصو نونا سلزي ولاشن بيالن بيت بيالاش بيت لس الوت نتقع انسألي زيابير نلمن مفتي وك زيابير اجنو يسألي بيشاك ومو يهدال تولون دتنقر سألوات من ماس أنياتشن مقوامياتشن نونا لسألوات النتقاء اكزيابير باركاتشو يكدسنا تاتشو براكي بول لاتشن لا يهون اكزيابير استبلين ياما سكرادلو وانتظر تالاك وبعال يبعال يكدس يريكا ملايكتو يملاك بسراتو يكدس غابرييل بعال نقس بسلام عدرسن عدرساتشو እግዚአብሔር አምላክ በዚች ባብረ ፈረቱ ሰብስቦ እግዚአብሔርን እንድናመልክ የቅዱስ ገብርኤልንም ወለታ እንድናሳውስ እንደዚሁም ከአምላካችን ጋራ በጸሎት ለመገናኘት ስላበቃን እግዚአብሔር አምላካችን የተመሰገነ ይሁን አሜን። እግዚአብሔር አምላክነ سلام هابن اسمه كله وهو كان اغزيامر عملاك خي سلامه انستاد كل نغر سته النار يا طانه نغر قال نبر يا طانه سلامن نو انغري
አባቶች ተናገሩት አባቶች በሰፊው ተናገሩታል አስተምሩበት ሰላም ከሌለ ምንም ነገር የለም ምንም ነገር ምንም መንቀሳቀሻ የለም ሰላም ከሁሉ በላይ ናት ሰላም በቀላሉ ካመለጠች ቶሎ የማትገኝ ናት አሁን ሰማይ ተሰቅላለች ሰላም የሁላችን ህይወት ናት ሰላም ሁሉም በሰላም በፍቅር እንዲኖር ከፈለገ ሰላምን ማግኘት አለበት ይሄን ደግሞ ሁሉንም ነገር እኛ ነን የምናደርገው ሰላምንም የምንመሰርታት እኛ የምናባርራትም እኛ በጣም ይሄ በእውነቱ የሚያሳዝን ነው መድኃኒተው ምጽርዑ መድኃኒታችንን የምንጠላ መድኃኒታችንን የማናውቅ ወጥተን አምተን ሰላምን እንድትሰቀል አደረግናት ወደ ሰማይ ወደማንደርስባት ርቃለች በጣም ርቃለች ይሄ እንግዲህ ምን ይባላል ጦር አውርድ ብለን በገዛ ራሳችን ባመጣ ነው ይኸው እንደዚህ አይነቱ መለያየት መከፋፈል መሰደድ መራብ መጠማት መታረዝ መሞት ሞቶ እንኳን ሞቶ ላለመቃብር ማጣት መቃብር እስከ ማጣት ደርሰናል በሁሉም ነገር ተጎድተናል እኮ የቀረን ነገር አለ ምንም ነገር የለም እና እግዚኦ አምላከነ ሰላም ሀበነ ነቢዩ ነቢየ እግዚአብሔር ዳዊት ነው የተናገረው ይሄ ነገር እና ሁላችንም ሰላም ሀበነ ሰላምን ስጠን ብለን መለመን አለብን ነው እግዚአብሔር አምላክ መሐሪ ነው ይቅር ባይ ነው እስራኤል ይክዱት ነበር ሲለምኑት ደግሞ ይመለስ ነበር ይቅር ይላቸው ነበር ከግብጽ ከስደት ሲወጡ ራሱ በመንገድ ላይ ሲክዱት እንደገና ደግሞ እግዚአብሔር አምላክ ርኅሩኅ ነው ኧረ እባክህ አታጥፋን በከንቱ ብለው ሲለምኑት እንደገና ይመለስ ነበረ ህዝቡን ያድናል ይጠብቃል እግዚአብሔር ከለመነው ወይም ደግሞ ከኃጢአት ወደ ጽድቅ ከተመለስን ይመለሳል እኛው ራሳችን በራሳችን በምናመጣው ጉድ ይኸው እንደዚሁ ሆነናል እንግዲህ እዚህ ተሰብስበን ያለነው አሁን የመላእክቱን በመላእክቱ በቅዱስ ገብርኤል በዓለ ንግስ አማካይነት እግዚአብሔርን ልናመልክ ነው እዚህ ቆመን ያለነው በአውደ ምሕረቱ በቅዱስ ገብርኤል አብደ ምሕረት ቁመን የምንገኘው ከእግዚአብሔር ጋር ለመገናኘት በጸሎት በምህላ ይቅርታ በመጠየቅ ነው ሁላችንም